ጤናስጥልኝ ክብራት ተመልካቾቻችን ከሐረሪ ቴሌቪዥን የለቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር በተለይም ደስ ይለኛል አብራችሁን ቆዩ። በሐረር ከተማ በተያዘው በጀት ዓመት የተጀመሩ የኮሪደር ልማት ስራዎችን በአጭር ጊዜ ውስጥ ለማጠናቀቅ እየሰራ መሆኑን የከተማው ማዘጋጃ ቤት አስታወቀ። አሁን ላይ ህብረተሰቡ የኮሪደር ልማት ጽንሰ ሐሳብን ተረድቶ ድጋፍ እያደረገ እንደሚገኝ ተገልጿል። ገዛኸኝ አራቂ የኮሪደር ልማት ሳቤ በአገራችን በቅርብ ጊዜ የተጀመረ ቢሆንም በዓለም አቀፍ ደረጃ ረጅም ጊዜ ያስቆጠረ ነው። የኮሪደር ልማት ስራ እንደ ሀገር አቀፍ ደረጃ በንቅናቄ መጀመሩ አዲስ ሳቤ እንዳስመሰለው የገለጹት የሐረር ከተማ ማዘጋጃ ቤት ስራ አስኪያጅ አቶ ኤልያስ ዩኒስ፣ ይሁን እንጂ በከተሞች ህግ መሰረት ከበፊትም የተቀመጠ መሆኑን ገልጸዋል። ሳቤ ያው በአገራችን በቅርብ ጊዜ የተጀመረ ቢሆንም በታሪኩ ግን ረጅም ዓመትን ያስከተለ ከ50 ዓመት በላይ እድሜ ያለው በዓለም አቀፍ ደረጃ በሚታይበት ጊዜ ማለት ነው። የኮሪደር ልማት ጽንሰ ሐሳብ ምንድን ነው ካልን፣ ከተሞች መንገዶች አላቸው። መንገዶችን ለዛው ለነዋሪው ለጎብኚው ውብ የማድረግ ምቹ የማድረግ አረንጓዴ የማድረግ ነፋሻማ የማድረግ ሰዎች በመንገድ ላይ ሲሄዱ ቁጭ እያሉ እያረፉ እንዲሄዱ መንገዶች በመሄጃ ብቻ ሳይሆኑ መዝናኛም እንዲሆኑ ሰው ቁጭ ብሎ የሚያወጋባቸውም የማድረግ ዓላማ ነው። ጠባብ የሆነ መንገድ ማስፋት ነው። አስቸጋሪ የነበረን መንገድ ምቹ ማድረግ ነው። አስቀያሚ የነበረን መንገድ ውብ ማድረግ ነው። ህንፃዎች በተዝረከረከ ሁኔታ የነበሩ ህንፃዎች ስር የነበሩ አላስፈላጊ ነገሮች ትንንሽ ጋር የሆነ ዝም ብለን በቆርቆሮ በሆነ የምናደርጋቸውን ነገር አንስተን ወደ ውብና ወደ ማራኪ እዛ ጋር ለሚሰራ ሰውም ለሚኖር ሰውም ለሚያልፍ ሰውም ውብ ምቹ ማራኪ ማድረግ ነው። በተለይም ህንፃዎች ላይ ተለጥፈው የሚሰሩ ኮንቴነሮች፣ የቆርቆሮ ቤቶች በተቀመጠው ህግ የማይፈቀድ መሆኑንና አሁን ላይ በሀገራችን የተጀመረው የኮሪደር ልማት ስራ እነዚህን ችግሮች በህግ አግባብ ምላሽ በመስጠት የከተማን ገጽታ ወደ ህጋዊ መቀየር ስራ እየሰራ መሆኑን አብራርተዋል። ኢትዮጵያ ውስጥም እንበል በሐረር ከተማ ውስጥ የከተሞች ህጎች አሉ። እነዛ ህጎች አሁን የምንሰራውን ስራዎች የሚደግፉና የሚያበረታቱ ናቸው። ባለመስራታችን ነው ተለጣፊ ህንፃ ላይ ተለጥፈው መንገድ ያጠበቡ ቤቶች፣ ኮንቴነሮች፣ ቆርቆሮ በመጀመሪያው ህግ አይፈቅድም። በመጀመሪያው ህግ ማለት ነው። ስለዚህ ያንኑ ህግ ነው አዲስ ህግ አላስፈለገንም። የኮሪደር ልማትን ስንተገብር አዲስ ህግ አላስፈለገንም። የነበረ ህግ ነው። የእግረኛ መንገድን ማጥበብ መዝጋት የመጀመሪያ ህግም ይከለክላል። መጀመሪያ ህጉ ማንሳት ከሆነ የኮሪደር ልማት የጨመረበት ውብ አድርጎ ማንሳት ነው። የኮሪደር ልማት ስራው ጽንሰ ሐሳቡን ህብረተሰቡ ተረድቶ በሰፊው እንዲከወን ትብብር እያደረገ መሆኑን ጠቁመው በየወረዳው እንዲሁም ከከተማ አልፎ በገጠር ወረዳዎችም ተደራሽ ለማድረግ እየተሰራ መሆኑን ገልጸዋል። በ2017 በጀት ዓመት የተጀመሩ ስራዎች በፍጥነት በመጨረስ ከተማዋን ለነዋሪዎቿ ምቹ የማድረግ ስራም ይሰራል ብለዋል። 2017 ምን ታቅዷል የሚል በተቀናጀ መልኩ የሚመራ ስራ ነው። በክቡር ፕሬዚደንቱ በበላይ አብይ ኮሚቴ አለ፣ የቴክኒክ ቲም አለ ማለት ነው። በዚህ አመት ብቻ በተለያዩ መንገዶች ላይ ነው ይህን ስራዎች የምናከናውነው። አሁን የቲቲአይ አዲሱ መንገድ በምንለው መንገድ ላይ በሱ የእግረኛ መንገዱን የማስፋት ጥገናዎች የማድረግ የአበባዎችን የመትከል ስራዎች እንሰራለን። ከሐረር ቢራ በኩል በምንወጣበት ጊዜ ከስታዲየም ጀርባ በጁኒየር ትምህርት ቤት ፊት ለፊት አድርጎ እስከ ቢራ ድልድይ ድረስ ከቢራ ድልድይ ደግሞ እንደገና እንደ ራሴንም እዛ እስከ መግቢያው ድረስ ጀምሮ ደግሞ እስከ እላይ ድረስ የምንሰራው ስራ አለ። በዲያስፖራ መንገድ የእግረኛ መንገዶችን በአዲስ የመስራት ስራዎችን እናከናውናለን። እዚህ ከኑር ፕላዛ ጋር ተያይዞ በመዘጋጃ አጥር በኩል ያለውን አስፋልትና እግረኛ መንገዱን አስፍተን የማሳመርና ውብ የማድረግ ስራዎችን እንሰራለን። ሰሞኑን ደግሞ እንግዲህ ክቡር ጠቅላይ ሚኒስትራችን በአንድ ወረዳ አንድ ፕሮጀክት በሚል ጽንሰ ሀሳብ የኛ የተከበሩ ክብር ፕሬዚደንታችን ደግሞ በክልላችን ቅድሚያውን በመውሰድ በማስጀመር በወረዳዎች ላይ የኮሪደር ልማትን በገጠር ወረዳዎችም ጭምር የማስፋት ስራዎችን ስራ እንቅስቃሴ ጀምረናል ማለት ነው። ይህ ስራ እንግዲህ በከተማ በተወሰኑ አካባቢዎች ብቻ ሳይሆን ወደ ገጠሩም የህብረተሰብ ክፍላችን ተደራሽ የማድረግና ህብረተሰቡን ፍላጎት ስላለው በተለይ ከኮሪደር ልማት ጋር በተያያዘ የህብረተሰቡን ግንዛቤ ለማስፋት ርዕሰ መስተዳድር አቶ ወርዲን በድሪና የክልሉ ከፍተኛ አመራሮች በተገኙበት አመቱ መጀመሪያ ላይ የሚሰሩ የልማት ስራዎች ዙሪያ ከህብረተሰቡ ጋር ውይይት መካሄዱና ህብረተሰቡም ያሉ ክፍተቶችን በመጠቆም ለሚሰሩ የልማት ስራዎች ከመንግስት ጎን ቆመው የልማቱ ባለቤት እንደሚሆኑ ማረጋገጣቸውን አስታውሰዋል። የኢትዮጵያ ፌዴራል ፖሊስ በሐረርና ድሬዳዋ
ያስከነ ባቸው በሚገኙ ፕሮጀክቶች ግንባታ ሂደት ላይ የመስክ ምልከታ አድርጓል። በመስክ ምልከታው ፕሮጀክቶቹ በተያዘላቸው ጊዜ እንዲጠናቀቁ አቅጣጫ ተቀምጧል። ተጨማሪ ዘገባ አለን። የኢትዮጵያ ፌደራል ፖሊስ የሎጂስቲክ ዋና መምሪያ ኃላፊ ክቡር ረዳት ኮሚሽነር እሸቱ ፊጣ ባረርና ድሬዳዋ የሚገኙ የፕሮጀክቶች ግንባታ ሂደት ላይ የመስክ ምልከታ አድርገዋል። የሐረር ሆስፒታል የማስፋፊያና የድሬዳዋ የፈጥኖ ደራሽ ፖሊስ ቢሮና ካምፕ ፕሮጀክቶች የግንባታ ሂደትን ግንባታውን እያከናወነ ካለው የመከላከያ ኮንስትራክሽን ኢንተርፕራይዝ አማካሪ ድርጅት ጋትመስ ጋር ክቡር ረዳት ኮሚሽነር እሸቱ ፊጣ ከድሬዳዋና ከሐረሪ ፖሊስ ኮሚሽነሮች ጋር አሁን ያሉበትን የአፈጻጸም ደረጃ ምልከታ በማድረግ ገምግመዋል። የድሬዳዋ ከተማ አስተዳደርና የድሬዳዋ ከተማ ፖሊስ በድሬዳዋ እየተገነባ ያለውን የምስራቅ ፈጥኖ ደራሽ የቢሮና የመኖሪያ ካምፕ ፕሮጀክት ግንባታ ሂደትም በተቀመጠለት የጊዜ ገደብ ተጠናቆ አገልግሎት እንዲሰጥ አስፈላጊውን ድጋፍ እንደሚያደርጉ የድሬዳዋ ፖሊስ ጠቅላይ መምሪያ ዋና ኮሚሽነር አለሙ መግራ ተናግረዋል። በተመሳሳይም የሐረሪ ፖሊስ ሆስፒታል ማስፋፊያ ፕሮጀክት የሁሉም ሀብት በመሆኑ በተቀመጠለት የጊዜ ገደብ ተጠናቆ አገልግሎት እንዲሰጥ የሐረሪ ክልል መንግስትና የሐረሪ ፖሊስ አስፈላጊውን ድጋፍ እንደሚያደርጉ የሐረሪ ፖሊስ ጠቅላይ መምሪያ ዋና አዛዥ ኮሚሽነር ረምዚ ሱልጣን ተናግረዋል። ፕሮጀክቶቹ የግንባታ ሂደት ላይ ጥልቅ ውይይት ተደርጎ በጤናው ዘርፍ ለምስራቅ ኢትዮጵያ አካባቢ ትልቅ ለውጥ ያስገኛል ተብሎ እየተገነባ ያለውና የምስራቅ ፈጥኖ ደራሽ የቢሮና የመኖሪያ ካምፕ በታቀደላቸው ጊዜ ለማጠናቀቅ ጠንካራ የክትትልና ቁጥጥር ስራዎች እንዲካሄዱ አቅጣጫ ተቀምጧል። በመስክ ምልከታው የፕሮጀክቶቹ ግንባታ ሂደት አብዛኛው የስትራክቸር ስራ የተጠናቀቀ ቢሆንም በቀጣይ የማጠቃለያ ስራዎች እቃ ግዢ በወቅቱ ተከናውኖ ፕሮጀክቶቹ በተያዘለት የጊዜ ገደብ ማስረከብ እንደሚገባ አቅጣጫ መቀመጡን ከክልሉ ፖሊስ ኮሚሽን ድረገጽ ያገኘነው መረጃ ያመለክታል። በእናቶችና ህጻናት ላይ የሚሰጡ አገልግሎት ላይ ያሉ ስነቶችን ቀርፎ የተሻለ የክትባት አገልግሎት ለመስጠት በትኩረት እንደሚሰራ የሐረሪ ክልል ጤና ጥበቃ ቢሮ አስታወቀ። በክትባት አገልግሎት አሰጣጥ ዙሪያ ለሁለት ተከታታይ ዙሮች ሲሰጥ የነበረው የግንዛቤ ማዳበሪያ ስልጠና ተጠናቋል። ሲሳይ ዘሪሁን ተጨማሪውን ያቀርበዋል። በሐረሪ ክልል ለወረዳ ጤና ኤክስፐርቶች ለጤና ኤክስቴንሽን ባለሙያዎችና የጤና ጣቢያ ኃላፊዎች ለአምስት ተከታታይ ቀናት በክትባት አገልግሎት አሰጣጥ ዙሪያ ሲሰጥ የነበረው የግንዛቤ ማዳበሪያ ስልጠና ተጠናቋል። በክትባት አገልግሎት አሰጣጥ ዙሪያ የግንዛቤ ማዳበሪያ ስልጠና በመስጠት በክልሉ የሚስተዋሉ የግንዛቤ ክፍተቶችን በመሙላት የተሻለ የክትባት አገልግሎት ለመዘርጋት እየተሰራ ነው ያሉት የክልሉ ጤና ቢሮ ኃላፊ ተወካይ አቶ ነስረዲን ኢሳቅ ናቸው። በእናቶችና ህጻናት እንዲሁም በመደበኛና ሌሎች የሚሰጡ አገልግሎቶች ላይ ያሉ ውስንነቶችን ቀርፎ የተሻለ የክትባት አገልግሎት ለመስጠት በትኩረት መስራት ይገባልን ብለዋል። ሰልጣኞች በተሰጣቸው ስልጠና የነበራቸውን እውቀት በማሳደግ የተሻለ አገልግሎት መስጠትና ሌሎችን የማብቃት ስራ መስራት ይገባቸዋልም ተብሏል። በክልሉ ጤና ቢሮ የጤና ማበልጸግና በሽታ መከላከል ዳይሬክተር አቶ መሐመድ ሱሌማን እንደተናገሩት በክትባትና ሌሎች አገልግሎቶች ሲሰጥ ትክክለኛ መረጃ ላላክ ስርዓትን በመከተል ስራዎችን መስራት ይገባቸዋል ብለዋል። በሁለት ዙሮች ለክትባት ዘርፍ ባለሙያዎች፣ ለወረዳ ኤክስፐርቶች፣ የጤና ኤክስቴንሽን ባለሙያዎችና የጤና ጣቢያ ኃላፊዎች የጽሁፍ ቡድናዊ ልምዶችና የተግባር ስልጠና መስጠት መቻሉን የእናቶች ህጻናትና የጤና ኤክስቴንሽን ቡድን አስተባባሪ አቶ ያሚና ሳብዲ ተናግረዋል። ቀደም ሲል የሄደውን ዜና ዝርዝር ያቀረበልን ሄኖክ ግርማ ነበር። ጥራት ያለውና ቀልጣፋ አገልግሎት ለህብረተሰቡ ለመስጠት ትኩረት ሰጥቶ እየሰራ መሆኑን የሸንኮር ወረዳ አስታወቀ። ተገልጋዩ ህብረተሰቡን በህጋዊና ትክክለኛ አካሄድ የሚፈልገውን አገልግሎት ያለምንም መንገላታት ማስፈጸም እንዳለበት ተገልጿል። ትግል በለጠ ዘገባውን አዘጋጅታለች። ተጨማሪውን ሲሳይ ዘሪሁን ያቀርበዋል። ጥራት ያለውና ለህብረተሰቡ ለመስጠት በትኩረት እየሰራ ስለመሆኑ የሸንኮር ወረዳ አስተዳደር አስታውቋል። በሐረሪ ክልል ሸንኮር ወረዳ ለህዝቡ ተገቢውን አገልግሎት ለመስጠትና የህብረተሰቡን ጥያቄ ለመመለስ እየሰራ መሆኑን ተናግሯል። ቀደም ሲል በሳምንት ሁለት ቀን ሲሰጥ የነበረው አገልግሎት አሁን ከሰኞ እስከ አርብ ለአምስት ቀን እየተሰጠ መሆኑን የወረዳው አስተዳዳሪ አቶ ሳሚ ዩሱፍ ገልጸዋል። ለተገልጋዩ ማህበረሰብ የአገልግሎት ጥያቄውን ከማስተናገድ አንጻር ከዚህ በፊት እንደሚታወቀው የአገልግሎት መስጫ ቀናቶች በሳምንት ውስጥ ማክሰኞና ሐሙስ ተብለው የተለዩ ቢሆኑም ያለው የተገልጋይ ህብረተሰብ ብዛት ጥያቄም እንዲሁም አገልግሎቱን በሚያስፈልገው ሰዓት ከመስጠት እና የህዝቡን ጥያቄ ወዲያው አገልግሎቱን ከመስጠት አንጻር የተገደቡ ቀናቶችን በማስተካከል አገልግሎቱ ከሰኞ እስከ አርብ ባለ ጊዜ ውስጥ የሚሰጥበት ሁኔታዎች ነው በአሁኑ ሰዓት ያለው ማለት ነው። በዚህ መሰረት ሁሉም ተገልጋይ እንደ አገልግሎት ጥያቄው አይነት
በሁሉም ዘርፎች አገልግሎቱ ከሰኞ ስካርፕ የሚሰጥበት ሁኔታ ላይ ነው ያለነው ማለት ነው። በአሁን ጊዜ መንግስት የተሻለ አገልግሎት አሰጣጥ እንዲኖር በሰጠው አቅጣጫ መሰረትም የህብረተሰቡን ፍላጎት ለማሟላት እየተሰራ መሆኑን ጠቁመው ከህብረተሰቡ የሚነሱትን ቅሬታዎች በማጣራት መፍትሄ እንዲያገኙም እየሰራ መገኘቱን ገልጸዋል። በዚህ ዙሪያ እንደ መንግስትም ትኩረት በመስጠት የአገልግሎት ጥያቄን በተገቢው መንገድ ከመስጠት እንዲሁም የተገልጋዩን ፍላጎት ተደራሽ ለማድረግ ወይንም የአገልግሎት ርካታን ለመጨመር አሁንም በዝግጅት ላይ ያሉ የአሰራር ሂደቶች አሉ እንዲሁም ተግባራዊ ሆኑ አሉ። በዝግጅት ላይ ለማለት የፈለኩበት ዋናው አንዱ የተገልጋዩን ጥያቄ የሚመልሱ ከተገልጋዩን ይጣበቃል አገልግሎቱ ከኛስ ለህብረተሰቡ ያስፈልጉን አገልግሎት ከመስጠት አንፃር ምን ይጣበቃል ምለውን የተገልጋዩ ቻርተር አፕግሬድ አርግቶ ወይንም ወቅቱን ይጣበቀ አገልግሎት አሰጣጥን በተመለከተ የተገልጋዩ ቻርተር ዝግጅት ተጠናቆ ወደ ስራ የሚገባበት ነው። በዝግጅት ዙሪያ ላይ ማለት ነው እሱንም ተጠናቆ ወህትመት ደረጃ ላይ እየደረስን እንገኛለን። ሌላው ደግሞ የህብረተሰቡን ጥያቄ ከመፍታት አንፃር የመልካም አስተዳደር ችግሮችን ለይተን የውስጥም የውጭም በመለየት ጥያቄውን ለመፍታት በእቅድ በመያዝ አፈጻጸሙንም እየገመገምን እየሄድንበት እንገኛለን ማለት ነው። በአሁኑ ሰዓት በቀጣይም ሁሉንም ህብረተሰብን ያማከለ አገልግሎት አሰጣጥ ስርዓት እንዲኖርም በተለይም አካል ጉዳተኞች ሳይንገላቱ አገልግሎት እንዲያገኙም እያተመቻቸ መሆኑንም አስረድተዋል። ከዚህ ቀደም ሲሰራበት የነበረው ምንድነው እንደዚህ አይነት የአካል ጉዳተኛ ተገልጋዮችን ታሳቢ ያደረገ ስራ ይሄን ያህል ብዙም ባይሆን በቀጣይ ግን መደረግ ያለበት ብለን ያሰብናቸው ከአገልግሎት አሰጣጣችንም ከወረዳዎች ሸንጎሮ ወረዳ በአሁኑ ሰዓት የተመረጠበት ሁኔታዎችም ያለበት ሁኔታ አለ። ይህንን ደግሞ ለማስቀጠል ያሉትን የአገልግሎት አሰጣጥ ሂደቶችን ለማስተካከል የተወሰነ የአገልጋዮችን በቅርበት የሚያገኙበት ለተገልጋዮች ለአካል ጉዳተኞች ምቹ የሆነ ቦታ ላይ ከማመቻቸት አንጻር ግራውንድ ላይ የሚመለከታቸው አስፈጻሚ አካላቶች ግራውንድ ላይ ቢሮ ተዘጋጅቶላቸው ያለውን ቢሮ እንደ አዲስ ሪፎርም በማድረግ አስፈላጊውን አገልግሎት በቅርበት እንዲያገኙ ለአካል ጉዳተኛውም ለሌላው ማህበረሰብ አገልግሎት ለመስጠት እየተዘጋጀንበት እንገኛለን ማለት ነው። የወረዳው ነዋሪዎች በበኩላቸው የአገልግሎት አሰጣጥ ሁኔታው ከዚህ ቀደም ከነበረው የተሻሻለ ስለመምጣቱም ነው የገለጹት። እና እንደ ወጣትነቴ ብዙ ጊዜ የጊዜን እንደውም ብዙ ጊዜ እዚህ ነው በቮለንተር ሰርቪስን በምንም እናሳልፉ ወረዳ ላይ ብዙ አይነት ቮለንተር ሰርቪሶች ስለምንሰጥ የአገልግሎት አሰጣጡን በቅርበት የማየት እድል አለን። ስለሆነ ለመናገር ከጊዜ ወደ ጊዜ የተሻሻለ የመጣ ነገር አለ። ያው ኃላፊዎች ሄደው ኃላፊዎች በሚተኩ ጊዜ ለውጦች ይኖራሉ። አገልግሎት አሰጣጡም አሁን ባለው ሁኔታ ላይ የተሻለ ነው የሚባል ነው። ከዚህም በላይ ደግሞ የተሻለ የሚሆንበትን አይስራል ይኖራል ብለን እናስባለን። ወጣቶችን ተጠቃሚ የሚያደርግ እንዲሁም ህብረተሰቡን ተሰጣፊ ባለጉዳዩም ደግሞ በአጭር ጊዜ ጉዳዩን መጥቶ ጨርሶ የሚሄድበት ቀልጣፋ አሰራር አለ። ከዚህም በላይ እየተሻሻለ ይሄዳል የምንለው ነገር ይኖራል። በእርግጥ በአሁኑ ስርዓት ሁሉም ነገር የናረ ቢሆንም እነዚህ በወረዳ ውስጥ ያሉ አመራሮች እንደየ ሁኔታው ህዝቡ መጥቶ ሀሳብ በሚያቀርብበት ጊዜ ማመልከቻም በሚጽፉበት ጊዜ ለመተባበር ትልቅ ድጋፍ አለ። ግን የሌለን ነገር አለ ብሎ ተስፋ የመስጠት መልስ የለም። ነገር ግን እንቅስቃሴያቸው ሁሉም ያው የየራሳቸው የስራ መደብ አለ። ከተማ ልማትን የሚመለከት አለ፣ አስተዳደርን የሚመለከት አለ፣ እነዚህ ጸረ ሙስናን የሚመለከት አለ። እነዚህ በየፈርጁ ህዝቡ ለሁሉም ህዝብ እንደ ጠበል መዳረስ አይቻልም። ችግር ጎልቶ በሚታየባቸው ሁኔታዎች ላይ ግን መልስ የመስጠት
دغاف مدرج اقم الله اني بماغنيو اغلغلوت بتام دستنياني اني بتام دستنياني اني بونت بورادايما بتام دستنياني جن انديت مسلس تنيش لاكال غداتنيا ايي ايمچ مچو ادلم انجي بليلا بكل اني كورداي اني كمن بلا اني بيتسب نو انجي لني وردا ادلم لني اند بيتسب ناتشو يتجمعوا لوط تتناكروا ليقتلم يغبال سيلوم ملائكتاچون استلالفوال سينو تاتشن قتلوال بمطرشام سبورت بأوروبا نيشنز ليج جيرمان يوكرين تركنا تشيك ريبابليك ሲያሸንፉ ኔዘርላንድስ እና ስዊድንስ አቻ ተለያይተዋል በተመሳሳይ ትላንት ምሽት በአፍሪካ ሀገራት መካከል በተደረገ የ2025 አፍሪካ ዋንጫ ማጣሪያ ጨዋታ ቱኒዚያ በኮሞሮስ የ1 ለ0 አስደንጋጭ ሽንፈት ደርሶባታል ተጨማሪ ስፖርታዊ ዘገባዎችን ሲሳይ ዘሪሁን በተከታታይነት ያቀርብልናል ትላንት ምሽት በአፍሪካ ሀገራት መካከል በተደረገ የ2025 አፍሪካ ዋንጫ ማጣሪያ ጨዋታም ቱኒዚያ በኮሞሮስ አስደንጋጭ ሽንፈትን አስተናግዳለች። በፊፋ እግር ኳስ ከዓለም 129ኛ ደረጃ ላይ የምትገኘው ኮሞሮስ ከዓለም 36ኛ ደረጃ ላይ የምትገኘውን ቱኒዚያን በገዛ ሜዳዋ በስሌማኒ ብቸኛ ጎል 1 ለ0 ማሸነፍ ችላለች። ግብጽ ሞሪቴኒያን 2 ለ0 ስታሸንፍ ትሪዝጌትና መሐመድ ሳላ የግቦቹ ባለቤት ሆነዋል። ናይጄሪያ ሊቢያ ኢኳቶሪያል ጊኒ ላይቤሪያን ማሊ ጊኒ ቢሳውን ዩጋንዳ ደቡብ ሱዳንን በተመሳሳይ 1 ለ0 በሆነ ውጤት ማሸነፍ ችለዋል። ከዚያም በተጨማሪ ካሜሩን ኬንያን እንዲሁም አይቨሪ ኮስት ሲራሊዮንን በተመሳሳይ ውጤት 4 ለ1 ማሸነፍ ችለዋል። ዛሬ ምሽት ኢትዮጵያ ከጊኒ ጋር 1 ሰዓት ሲል ጨዋታቸውን ያደርጋሉ። በአውሮፓ ኔሽንስ ሊግ ጀርመን ዩክሬን ተርኪና ቼክ ሪፐብሊክ ሲያሸንፉ ኔዘርላንድ ዌልስና ስዊድን አቻ ተለያይተዋል። ትላንት ምሽት በተደረጉ ተጠባቂ የአውሮፓ ኔሽንስ ሊግ ጨዋታዎች ጀርመን ቦስኒያ ሄርዞጎቪኒያን 2 ለ1 አሸንፋለች። በስታድ ብሊኖ ፓልጂ ስቴዲየም ቦስኒያ ጀርመንን አስተናግዳም በሜዳዋ ተሸንፋለች። ዴኒስ ኦንዳቭ ሁለቱን የጀርመን ማሸነፊያ ጎሎች አስቆጥረው አንጋፋው ኤንዶርጂኮ ደግሞ ቸኛውን ጎል ለቦስኒያ ኤንድ ሄርዞጎቪኒያም ማስቆጠር ችሏል። ቱርኪ በበኩሏ ሞንቴኔግሮን ገጥማ 1 ለ0 ማሸነፍ ችላለች። በሌላ ጨዋታ ዩክሬን ጆርጂያን በተመሳሳይ ውጤት 1 ለ0 ስታሸነፈ ቼክ ሪፐብሊክ አልቢኒያን 2 ለ0 ኢስቶኒያ አዘርባጃንን 3 ለ1 ማሸነፍ ችላለች። አይስላንድ ከዌልስ እንዲሁም ስሎቬኒያ ከስዊድን ደግሞ ሁለት አቻ ሲለያዩ ኔዘርላንድ ከሃንጋሪ አንድ አቻ ተለያይቷል። የኔዘርላንዱ አምበል ቨርጅል ቫንዳይክ በሁለት ቀይ ካርድ በኔዘርላንድ በኩል ከሜዳ ወጥቷል። ክብራት ተመልካቾቻችን ከሐረሪ ቴሌቪዥን ዳለት ያዝንላችሁ ዜናዎች ተከታታዮችን ይመስል ነበር። ከቀሪ የሐረሪ ቴሌቪዥን የቀዳሚ መዝናኛ ፕሮግራሞች ጋር ጥሩ ጊዜ